አንድነት አብት ይባላለሁ። ለኔ ሆነልኝ ነገር ኩላሊቴን ነበር የሚያመኝ። ግራ ኩላሊቴን ሐኪም ቤት ሄጄ ቁስለት ነው ተባልኩኝ። መተኛት አልችልም፣ መቀመጥ አልችልም ነበረ። ከዛ መድኃኒት ተሰጠኝ። የተሰጠኝ መድኃኒት በስርዓቱ እየተጠቀምኩት እያለሁ ምንም ለውጥ የለውም አሉኝ። ድጋሜም ታዘዘልኝ። ያንን መድኃኒት ይዤ ወደ ውጭ ሄጄ ነበረ። በቃ እዛ ሲሄድ የሚተወኝ መሰለኝ እና እዛ ሲሄድ መድኃኒቱን ሲጨርስ እንደገና ጭራሽ ባሰብኝ እና ቀኝ ኩላሊቴ ላይ ያለፈ ያህመም ማለት ነው። ሁለቱንም ነው የሚያመኝ። ከዛ እግሬ ያብጣል። ዛሬ በዚህ ጎን ከሆነ የሚያመኝ ነገ በዚህ ጎን ነው። ችዬ አልተኛም። ለሁለት ወር ከ16 ቀን በወገቤ ነው የምተኛ። በጎኔ መነቃነቅ አልችልም ጭራሹኑ። በቃ ለደቂቃ በዚህም በዚህም መዞር አልችልም። በቃ አንድ ሰዓት ችዬ ለአንድ ሰዓት መኝታ የለኝም። እንቅልፍ ሳይሆን እንዲህ ሰውነቴን መሬት ማስነካት ማለት ነው። በየአምስት ደቂቃው ሽንት ቤት ነው የሚሄደው። ሌሊት በቃ ተሳስቼ ድንገት አንድ ሰዓት ከተኛው ችዬ መነሳት ያቅተኛል፣ ሽንት ቤት ለመሄድ ማለት ነው። እና በቃ ስራ ሁሉ መስራት አቃተኝ። እግሬ መሬት ላይ ይጎትተኛል፣ ይደክመኛል። በቃ መድኃኒቱም የምወጣው መድኃኒት በፊት የሚሰማኝ ጎንና ጎኔ ቁስለት አልፎ ሆዴ ላይም ቁስለት ይሰማኛል። መጀመሪያም ጨጓራ ቁስለት ተብያለሁ፣ ኩላሊት ቁስለት ነው የተባልኩት። ከዛ በቃ ምንም ለውጥ የለውም። የምወጣው መድኃኒት በጣም የሚያስጠላ ነው። መድኃኒቱ ራሱ ለሰው አይደለም ለከብት ራሱ ይከብዳል። በጣም ትልቅ ነው የታዘዘልኝ መድኃኒት። ከዛ እሱ መድኃኒቱን ተውኩት፣ መዋጥ አቆምኩኝ። በቃ ወደ ሀገር ይመለሳለሁ፣ አልሰራም፣ መስራት አልችልም ብዬ። በፍጹም አትገቢም አለችኝ አሰሪዬ። እኔ አስታምምሻለሁ እንጂ አትገቢም አለች። እንዴ እኔ ይሄንን ሁሉ መድኃኒት ጨረስኩ፣ መዳን አልቻልኩም። እና ብሞትስ? እኔ ብሞት ልጆቼ ምን ይሆናሉ አልኳትና፣ ከዛ በቃ አታስቢው፣ ስለ መግባት አታስቢው፣ እና ስንት ሰው ይድናል ኩላሊት፣ ትድኛለሽ አለችኝ። እሷ እንደዛ ስትለኝ በቃ እኔ ይሻል አልኳትም፣ እምቢ አልኩኝ። በቃ ስተኛ እንቅልፍ የሚባል ነገር አስተኛኝም። ትንሽ ጋደም ካልኩ ህልም አይደለም በእውኔ እያየው ማለት ነው፣ እባብ ይመጣና እንዲህ ይቆማል። ከዛ ከስሩ መነሳትም አልችልም። ያ እባብ እንደዛ እያየሁት የሆነ በቃ እዛው የሚያደቀኝ ነገር አለ፣ እንደዚሁ ይታየኛል። ለእኔ ተኝቼ ሁሉ ስሬ ይመጣል። ዘልዬ ካልጋ ላይ የምወድቅበት ሰዓት ሁሉ አለ። ሲለው እጄ ላይ የሚጠመጠም ይመስለኛል። እታገላለሁ፣ ከእጄ ላይ አላቀቀዋለሁ ምናምን። በቃ እንዲሁ ያስጨንቀኛል። ሁለት ወር ከአስራ ስድስት ቀን ውስጥ በጣም ጭንቀት የሌለ ጭንቀት ነው። በቃ ያስፈራኛል፣ እንደ ሕፃን ያባንነኛል። ቀን ስራ እየሰራው ራሱ ምንም ሰው ባጠገቤ ሳይኖር ምንም ብቻዬን እያለሁ የሆነ የሚያስደነግጠኝ ነገር አለ። ደነግጣለሁ፣ ፈራለሁ። በቃ ለምንድን ነው ላለ በቃ ልቤ ይመታል። ልክ የሆነ ውስጤ እንደተረበሸ ነገር እና እንደዛ እያል በስልኬ ዩቱብ ቻይናል ላይ እያየው ያለው የነብይ ደረሰን ቻይናል አየው። እኔ ጴንጤ በቴሌቪዥንም ሆነ በእንትን አልከታተልም፣ ሲጀመር አልወደውም። እና ለመጀመሪያ ጊዜ ነው ሳየው ራሱ እና በዛ ላይ ሳየው በቃ ምስክርነት የሚሰጡ ሰዎች አየው። የሆነ ሽማግሌ ነው፣ ትልቅ ሰው ነው። ለ11 ዓመት ኩላሊቴ ፌል አድርጎ ሁለቱም ኩላሊቴ ስንት ቦታ ያልደረስኩበት የለም። እዚህ ቤት መጥቼ ነው ውሃውን ጸበሉን ይዤ ገብቼ በሱ ጠጥቼ ነቢይ ጸልዮልኝ ዳንኩ ብሎ ሲመሰክር አየው። እንዴ እንዲህ የሚዳናል አልኩኝ። እንዲህ በቀላሉ ለሚዳን ነው እኔ እዚህ የምሰቃየው ብዬ በቃ መስራት አልፈለግኩም። ለመግባት ወሰንኩኝ። ሴትየዋ ለመነችኝ። በቃ እንዴት ትጫወችብኛለሽ? መጀመሪያ ትኬቴን አቃጠልሽ፣ ሁለተኛ እሺ ይሁን ብዬ ወንደ ድጋሜ ነው የቆርጬ የወሰድኩሽ። እንዴት ትገቢያለሽ? በፍጹም አትገቢም፣ እኔ እዚሁ አስታምምሻለሁ፣ ትድኛለሽ አለችኝ። በቃ እኔ እንቅልፍ ሳልተኛ እንዴት ስራ መስራት እችላለሁ? እንቅልፍ እንኳን ለሁለት ወር ከዛ በፊት ነው እንቅልፉ ለረጅም ሰዓት ነው እምቢ ያለኝ።
እንቅልፍ አይወስደኝም ስተኛ። አሁን እኔ በፊት ለስራ በቃ ምናምን ይመስለኛል ኢትዮጵያ ስገባ የምተኛ ነገር በቃ ኢትዮጵያ ስገባ ራሱ እንቅልፍ ተኛለሁ ያስቤ ነው መጣው። ስመጣ ሁለት ወር ተቀምጬ ስመለስ እንቅልፍ አልተኛው አይዘኝም። እዛም ሲሄድ እንደዛ ሆነ። እንደኔ ባሰስ ብታመም የሰው ልጅ አንድ ቀን እንኳን እንቅልፍ ሳይተኛ ሲያድር እንዴት የሚሆነው? እና በቃ እኔ በፍጹም አልሰራም እና እኔ ገባለሁ አልኳት በቃ። እና ይሄንን ቻይናሉን ሁሉ እከታተላለሁ በስልኬ ሲጸልይ እሱ አብሬው ጸልያለሁ። በቃ ያን እንደዛ ያልኩኝ ገባሁ እኔ መጣሁ እዚ። ስመጣ እንደመጣው ብዙም አልቆየውም ወደዚሁ ነው የመጣሁት። እና ስመጣ እዚ ጋር ጸለየልን ነብይ ደረሰ ጸለየልኝ በውሃ ላይም ጸልዮ እንትን አለን። ከዛ ገባሁ ያለታ ያለታ ገባሁ ወደ ቤት ለመጀመሪያ ቀን እንቅልፍ ተኛው በቃ ምን ምንም ራሴን ሳላቅ ነጋልኝ። እንኳን አስሬ ልነሳ አይደለም አንድ ያልተነሳውም ለሽንቴ ማለት ተኝቼ አደርኩኝ። በመጀመሪያው ቀን እንደዚህ ሆነልሽ? አዎ የመጀመሪያው እዚህ መጥቼ ተጸለየልሽ ማለት የተጸለየልኝ ለታ እኔ እዛን ቀን የወደቅሽበትን ሳታቂ ነጋልኝ። ህማሙ ታዲያ ለጌታ ለኢየሱስ ክርስቶስ ክብር አሜን። እልልታና ጭብጨባ ያሰጠን እሺ። ጎኔም ስተኛ የለም በዚህም ብተኛ የለም። እንግዲህ እንዲህ በወገቤ መተኛት አላቅም በፊት በህመሙ ምክንያት ነው በወገቤ የምተኛው። አሁን በዚህም ብዞር ህመሙ የት እንደሄደ ከዛ በቃ እልልታ ለኢየሱስ። ከዚህ ገብቼ ከዛ በኋላ ምግብ አልበላም ስጋ አልበላም ወተት ጨው ቅቤ ምናምን በቃ ዘይት የተባለ አልበላም ስለምፈራ በቃ ነጭ ሽሮ እንዲ አትክልት ካልሆነ ምንም የሌለው ሊያው እኔም በላው ሌላ ሰው ይችላል አይቀምሰው መጨረሻ ልጆች አይበሉትም እኔም በላው ምግብ ማለት ነው። እንዴ የምትበይ ይሄንን ይሉኛል። እና ከዚህ ቤት ገብቼ ወላ በርበሬ ወላ ዘይቱ ስጋ መብላ ጀመርኩኝ። ኦ የኔ ጌታ ስሙ ይባረክ። እና እንደዛ ያለኝ በቃ ሰላም ነኝ ደህና ሆንኩኝ። ደሞ ትንሽ ቆይቼ እሱ መስከረነት ራሱ መጥቼ አልመሰከርኩም። የሆነ ቀን ተነስቼ በጣም ተናድጄ ስጮ ቤት ውስጥ ልጆች ላይ ስጮ ስቆጣ ምናምን ተነስቶ ሆዴ ከዚህ ተነስቶ እዚህ ድረስ በቃ ቆሰለ። እንዲሁ ከመሬት ተነስቶ ቁስል ሆንኩኝ። አሁን ሲቆስል ጊዜ እራት ልበላ እንጀራ አቅርቤ ሽሮ ነጭ ሽሮ ነው እንዲህ ስበላ ማዋጣክቶኝ ይሄ ቁስል ነው እንዴ ልዋጥ እንጀራው እንደ ድንጋይ ይቆረቁረኛ ዴ ምንድነው እሱ ለምንድነው ይሄ ሮጬ ልክ እዚ ሌላ ጊዜ ሲያመኝ ሐኪም ቤት ነው የምሮጠው እንጂ ነ የትም አልሄድም። ልክ እዚ ሐኪም ቤት እንዳለ ነገር ሮጬ እዚ ቤት ነው የመጣሁት። በሁለተኛው ቀን ስመጣ እዚ ጋር ተጸለየልኝ። ሲጸለየልኝ እዚ ጋር ነበርኩኝ ነብይ ደረሰ ጸለየልኝ የለቅሶ መንፈስ ብሎ ከላይ ላይ እንትን ሲል ሲነግሩኝ ልጄ ነበረች አብራኝ የመጣችው የለቅሶ መንፈስ ነው ብሎ ወድቄ ተጸልዮልኝ ገባው መብላት ጀመርኩኝ። ለቅሶ ደሞ የሚለው ሁሌ ያስለቅሰኛል ያለ ምክንያት። ሰው አሁን ምክንያት ኖሮ ሊያለቅስ ይችላል። እኔ አንድ ሰው በምክንያት አጠገቤ ቢያለቅስ ያ ሰው አልቅሶ ያቆማል። እኔ ካለቀስኩ ከጀመርኩ ማቆም አልችልም ያን ለቅሶ ማለት ነው። አለቅሳለሁ ስራ ላይም ይያለው እዛ ውጪ ይያለው በቃ የሆነ ነገርም ካየው ልጆችም ካየው ስራይ ማልቀስ ብቻ ነው። እኔ የሚመስለኝ ልጆቼን በቃ ልጆቼ ስለሚናፍቁኝ ይመስለኛል ልጆች ስላለኝ ይመስለኛል ግን አይደለም። እኔ የሚያስለቅሰኝ መንፈስ ነው። ከልጆቼ ጋር ቁጭ ብለን እንኳን የሆነ ነገር ይያየን እኔን የማስለቅስ ምክንያት የለው ነገር እኔን ያስለቅሰኛል። ልጆቼ ቶሎ ብሎ እኔን ያዩኛል አለቀሰች ይላሉ በቃ ያዩኛል። ከዛ ዝቤ መጣው ተጸለየልኝ ሄርኩኝ ስገባ ያ እንደዛ የሚያስለቅሰኝ ነገር ለካ መንፈስ ነው። ይሄ ፊቴ ሁሉ እስኪላጥ ድረስ ነው ሳለክስ እንደምጠርግበት ይሄ ፍም ነው የሚመስለው ይቀላል። አሁን ልጆቼ ዞረው ያዩኛል አብረን እያየ እኔ አስለቅሰኝም እነሱ ሊያስለቅሳቸው ያለ ነገር ራሱ እኔ አስለቅሰኝም ከተጸለየልኝ በኋላ ማለት ነው። የሚገርም ነው ጌታ እኮ ይችላል አሜን።
ዝም ብሎ ያስለቅሳታል። እዚህ መናፍስት ወጥቶላታል። አጋንንት ከላዩ ላይ ሲወጣ ይህ ተመታ ነው የምትለን። እስቲ ለጌታ ከፍ ያለ ልልታል። እና ለቅሶ ቤት እንኳን ሲሄድ ስቅቅ ይለኛል። ለምን? ሰው ሲያለቅስ ካየው እኔ አለቅሳለሁ። በዛ በማለቅስበት ሰዓት በጣም በኃይለኛውን የማለቅሰው ፊቴ ይበላሻል ወይ አይኔን ያመኛል፣ በቃ አታመማለሁ። እንዲሁ ሰው ስላለቀሰ ነው የማለቅሰው፣ ያየሁትን ሁሉ አልቅሼ እና ከዛ ስገባ ያመኛል፣ ወላ አይኔ ያብጣል ወይ አይኔን ያመኛል፣ በቃ እንደዛ ሆናለሁ። ምን ነው ለቅሶ ባልኖረ ሁሉ ላለው እንደው ምንም የሚያስለቅስ ሰፈሪያችን እንደው በአካባቢ ምንም አይነት ለቅሶ ባልኖረ ብዬ ነው እኔ ፈጣሪን የምለምነው። እና ስቅቅላለሁ፣ በቃ አላለቅስም ብዬ ሄጄ ራሴን ማረጋጋት እየፈለኩ ግን እኔ እዛ ስደርስ ካልቃሾቹ በላይ እኔን ያስለቅሰኛል። በቃ ዝም ብሎ ያለ ማቋረጥ ማለት ነው፣ ያለ ማቆም። ከዛ በኋላ በቃ እዚህ ቤት መጣሁ፣ ያ ነገር ሁሉ ጠፋ፣ የለም። ሃሌሉያ። እህቴ ምንድን ነበረ እምነትሽ በፊት? እኔ ኦርቶዶክስ ነኝ። ኦርቶዶክስ ነው? አዎ። እዚህ ቤት መጥቼ ነው ጌታን የተቀበልኩት። ለጌታ ከፍ ያለ ልልታና ጭብጨባ አምጡ። እግዚአብሔር አምላክ የተባረከ ይሁን። ዘርጉ እጆቻችሁን በጌታ በኢየሱስ ስም በሉ። በጌታ በኢየሱስ ስም እግዚአብሔር አምላክ ልጁን ኢየሱስን ላንቺ ገልጧል። አሜን። ፈውሶሻል። አሜን። አድኖሻል። አሜን። ለዘላለም አትታመሚም። እግዚአብሔር ይባርክሽ። አሜን። ተባረኪ እህታችን፣ ደስ እያለሽ። እግዚአብሔር አምላክ ከነ ልጆቹ ከነ ቤተሰቡ ረጅም እድሜ ይስጠው። እግዚአብሔር አምላክ የዓለም መዳኛ ያርገው፣ ሺህ ዓመት ያኑረው። የዓለም መዳኛ ያርግልን። እግዚአብሔር ይባርከው። እሰይ! ለጌታ ለኢየሱስ ክርስቶስ ክብር ስጡ። እያጨበጨባችሁ ደስ እያለሽ እግዚአብሔርን እየባር አጨብጭቡላት። ለእህታችን የሚደንቅ ምስክርነት ነው። ምስክርነቶችን ስትሰሙ የእናንተን ዛሬ ትቀበላላችሁ። ጌታ ይባረክ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።